ለህይወቱ ሳይሰስት አሸባሪውን ቡድን ለማጥፋት አኩሪ ተጋድሎ እየፈጸመ ለሚገኘው የጸጥታ ኃይል የሚደረገው ድጋፍ ተጠናክሮ እንደሚቀጥልም ነው የተገለጸው። የአማራ የህግ ባለሙያዎች ማህበር ስራ አስፈጻሚ ሰብሳቢ አቶ ሰለሞን አያሌው ማህበሩ ለሰራዊቱ ያለውን ደጀንነት ለማረጋገጥ ከ300,000 ብር በላይ የሚገመት ጫማ፣ ማብሰያ ብረት ድስትና ሩዝ ማድረሳቸውን ተናግረዋል። የአማራ የህግ ባለሙያዎች ማህበር አሁን በሀገራችን ላይ ያንዣበበውን የደህንነት አደጋ ድንበር ላይ ሆነው ለሚፋለሙ የመከላከያ ሰራዊት፣ የፋኖ ልዩ ኃይሎች አሉ። ከነዛ መካከል ይህንን ትጥቅ አገልግሎት ላይ ይውላል ብለን ወደ አሰብ ነው እና ደግሞ ከትጥቅና ስንቅ አንጻር የተወሰነ ክፍተት አለ ብለን ያሰብ ነውን ለአማራ ፋኖ እና ሚሊሻ ነው ይህንን ድጋፍ ያደረግ ነው። ከድጋፉ ባሻገር እንደ ሙያ ማህበር በአሸባሪው የህወሓት ወራሪ ኃይል የደረሱ ውድመቶችን በመሰነድ ለህግ ተጠያቂነት እንደሚሰሩ አረጋግጠዋል። እኛ የሙያ ማህበር ነን። በሙያችን በተለይ ደግሞ ከወንጀል ጋር ተያያዥ የሆኑ ጉዳዮችን የደረሱ ጉዳቶችን በማስረጃ ረገድ ሰብስበን ዶክመንት እናደርጋለን፣ ሪፖርት እንዲወጡ እናደርጋለን። ምናልባትም በህግ መጠየቅ ያለባቸው አካላት በህግ መጠየቅ ያለበት አካል እንዲጠይቅ ኢንሲስት እናደርጋለን። ማህበረሰቡ ደግሞ አሁን ያንዣበበውን አደጋ በቅጡ እንዲረዳ የግንዛቤ ስራ እንሰራለን ማለት ነው። በደሴ ከተማ የሚገኙት 12 መረጃጃ ድሮች ድጋፍ አስተባባሪ አቶ ዘሪሁን ማንደፍሮም ድጋፉን አሸባሪውን ቡድን እየደመሰሰ ለሚገኘው ሰራዊት ደጀንነታቸውን ለመግለጽ በተግባር ማድረሳቸውን ተናግረዋል። የደሴ ከተማ ነዋሪ ወራሪው ኃይል ተደምስሶ ግብአተ መሬት ውስጥ ከሚፈጸም ድረስ ለሰራዊቱ የሚያደርገውን ሁለንተናዊ ድጋፍ በማጠናከር ደጀንነቱን እንደሚቀጥል አረጋግጠዋል። እኛ እንደ አንድ ህዝብ ይሄ ጦርነት እስከሚቋጭ ድረስ ህዝቡ ከሰራዊቱ አይለይም። በአጠቃላይ እውነተኛ ደጀን ሆነን ሁሉን አቀፍ የሆነ ድጋፍ ለማድረግ በቂ ዝግጅት አድርገን ህዝቡም የስነ ልቦና ሁኔታውን አዘጋጅቶ በእያንዳንዷ ነገር ላይ ወጣቱን ከኋላ በማነቃነቅ ሁሉ ውሃ እንዲያቀርብ፣ ጥይት እንዲያቀርብ ሁሉ አደራጅተን በዚህ አግባብ እየሰራን ያለ ነው። በወሎ ግንባር የሚገኙ የሰራዊቱ አባላት በበኩላቸው የማህበረሰቡ የደጀንነት ድጋፍ ለበለጠ እድል እንደሚያነሳሳቸው ተናግረዋል። የህዝቡ ሁለንተናዊ የደጀንነት ድጋፍ በቀጣይም እንደማይለያቸው እምነታቸው እንደሆነም ገልጸዋል።